منوت مسلش ليه بيتنو بيكا لامي ولدو تخبري بنو بطاق يوم أباكي كالو تيكالا تمرچانو مسلش كم دفاش بيتو لكش كم دوش عيني شم ما يتالو وجي وجي نوم مليش ወይኔ ቆንጆ እንት ይደነ በዛሩካ ሱፐርማርኬት ያማረሽን እየገዛውልሽ አንተ ተገረመው እሺ እኔ ቆንጆ መጣው እሺ ዘበይ አጭ ገና አልጅሽ ምን ታውቀል? ከኔ ሰውቻችን ተካላ ተራርከን ይቀራ ነው ይሄው ባንቺ ምን ነው? ቤተሰቦችሽ ከኔ ከበለጡሽማ ለምን ከነሱ ጋር አልጅሽ? ማከለ ማ እቺ ኮና ትልሽ ዘበይ ወጥ ማጣ የለቀነስ የዛችሽ ገንፎ ተዘጋጅቶ ተጠናቋልና ያንን ዝረክረክ ናናው ዘበይ ወይ ይቴት ይናርግ እንደምትይ
ወይ ስትሮበሪ ጎን ገዛለ እጀልሻል አው ገዝቼልሻል ምን ሆነ ነው ያብ ርቦ ነው አግኝ አትገኝ ተባረክ ብሩኩን እድሜ ጤንነት የሰው ፍቅር ይስጥ ለቁም ነገር ያብቃ እግዚአብሔር አይለይ ክፉ ነገር አግኝ እኔ እንደደገፍክ ደጋፊ ይስጥ እግዚአብሔር አሜን አውሪ አንተ ሰውዬ ያማል እንዴ እኔ እዚህ ቆሜ አንተ ሌላ ሰው ታወራለህ ይቅርታ እስቲ ልቀቀኝ ዞር በልልኝ ይቅርታ አልኩሽ ዞር በል እዚህ ቦታ አንድ ስህተት የተፈጸመ ይመስላል። እናንተ 5 ወይም 6 ጠባብ ክፍሎች ነው ያሏችሁ። ከዚያም ውስጥ 26 ሰዎች ይተኛሉ። እኛ እዚህ 3 ሰዎች ብቻ ነው ያለነው። ቦታው ግን ለ60 ሰው የሚበቃ ነው። ታዲያ ይህ ያደላደል ስህተት አይመስልህም? የእኔን ቤት አንተ ብትወስድ ያንተን ደግሞ እኔ ብወስድ አይሻልም? በሚቀጥለው ቀን 26 ለምን ታነሱ? ተማሪ እኮ ናት። ሄሎ ገኒ ደህና አምሻችሁ ደረሰ? በቃ እኔ መጥቼ ወስደዋለሁ። እንደዛ ነው። ችግር የለውም፣ ነገ ከቢሮ ስመለስ በዛው ይዤ እመጣለሁ። አረ ምንም ችግር የለም። ገኒ እደውልልሻለሁ እደውልልሻለሁ። ቻው ቻው። ምን ገል ትሻከረ ማሪ የለም ችኩን በዛሽ ሰለቸኝ። ኪያ ኪያ ወይዬ ማሬ ኪያ፣ የሰዓት ረፈደብህ ውጣ እንጂ። ጨርሻለሁ መጣሁ።
እሺ ቶሎ በል ኪያ ግን እሱን ሳናትን ካብኛል አልኩ የኔ ቆንጆ የታጠበ ሳንስ ላይ ልኩ ነው ሰዓት ረፍዶብኛል ገኒ ስትመጣ ውሃ ትምራለሽ እሺ ከመጣሽ ሰላም አይሽ እንዴ ቆይ ሰዓት ስማኝ የኔ ቆንጆ ረፍዶብኛል ታክሳለሽ ቻው ወድሻለሁ እሺ ምን ይደረግ ብለን ውሃ ከጠፋ ሳምንት አለፋት ከበለው ሶስተኛ ቀን ነው መግለብጫለሽ የለኝ እዚሁ ነሽ አረ ምን ሜጃ በቃ አሁን ስለቸኩልኩኝ ነው በኋላ ወስደዋለሁ አደራሽን በእናትሽ ከዚህ ጋር እንዳትነሽብኝ እሺ ሳውንም ፈልጓለሁ መልካም ቀን አይዞሽ እርግዝና እንደዚህ ከሆነ ባፍንጫችሁ ይውጣል ምን አይክ እናንተ አታርግዙ እንጂ ማምራችሁ ነገር አለን እንዴ ያማረንን ማቅረብ ነው አረ አገር ቢያምራችሁ አገር ሙሉ ነገር ይቀርብላችኋል ምንም ቢያምራም ማቅረብ እናንተ ግዴታል እንጂ እርግዝና አይደል እንዴ እንዴ የፈለገ እርግዝና ቢሆን ሰው ከያምራዋል ለነገሩ ስራሱ አሰዳቢ ሆኖ እንደገና አቀኛ አሉን ሲል ነው የሚገርመው ሰላም አደረጃችሁ አንተ እዚህ ሆነ ነው አዎ ምን ነው ፈለከኝ? አዎ እንደፈለከኝ። አንተ ሰውዬ ምን ያርክ ነው? ምን አለበት የሥራ የማይባል ነገር ኖሮ አርፈን ቁጭ ብለን ብንበላ? አይሰለችም እንዴ? ቁጭ ሥራ፣ ቤት ሥራ፣ ታክሲ ተፈቃል ሥራ፣ ቢሮ ሥራ፣ እንዴት ነው ሥራ ማይሰለች አንተ? ለመሆኑ ቤት ውስጥ ምንድን ነው የምትሰራው በእናት? ምን ማልሰራው ሥራ አለ? አልጋ ማንጠፉ፣ ልብስ ማጠቡ፣ ቤት ማጽዳቱ፣ እህል ማብሰሉ፣ ግቢውን ማጽዳቱ ራሱ ስልችት ነው ያለው። ሉሊ ለኔ እኮ ነው የምትነግር አንድ ጥያቄ መልስልኝ ለምን ልብስን መቼ ነው ያጠብኩ አይ እንግዲህ ያው ወደንም ጠላንም የሰው ልጅ በላቡ ቦዙ እንዲኖር መጻፏል ስኮላዳ ለሁላችን ውሽ እኔ ስራ ስልችት ብሎኝ አረፍ የተገላግየ ሚስት አግብቼ ቀምጣለሁ እንዳልን አንዲት ለሚስትነት የምትሆን ሴት አግርስ ኢምፖርት እናደርግልሃለና ሚስት ብትል ወዳጅ አሁንም እንዳቆረብሽ ነው ምንም ያስደስት ነገር አለ በእናትሽ ዛሬ ያጋጠመኝ ነገር ታውቂያለሽ ደሞ ምን አጋጠመ ከትራንስፖርት ወርጄ እየተቻኮልኩ ሲሄድ ያየዋት ልጅ በእግዚአብሔር እንዴት እንደምታሳዝን እኔ አንተ ሰውዬ ምን ባደርግ ነው የሚሻለኝ ያንን ሳር ሰጠዋት እንዳትለኝ ብቻ
سانون سانون ما تكبيها ترى هم كني ما تأكلش فتنا الله بيني لشيء كأجل كنا بتجين دبرون إيش من الجيلش لمتا بقولت بقولت بس آمنا ماري كنا سنافج زاريكو دموز عدلم بقولت كرتو يفلك شو النجار ما تعلش على شيني مال ود شالوشي داني ابيت سلام نو انديت تاره سلامنا دموز علوتا دموز بنك لتاوت هيدالي تشرفو نوبات بهونت كسات يوتالي اش داني ثانك يو የምን ማክሮፍ ነው አምንም አልመጣም እንደሆነ ገብቶኛል ደሞዝ ከሰዓት ነው የሚወጣው በኋላ ነው የሚወጣው እኔ ቅፍፍ ያለኝ ነው እቲቲ ልጥራት እንዴ አይ እኔ ራሴ እመጣለሁ ወጥሻለሽ እሺ ምሳ ምን ልበላ ነው ምሳ ከሉን ይቀራል እሺ ምግብ ምን ያረግላል ከዛሬ ባትመለስ موت بكربس هيول اتشاغر اندونا بلاهم على بلاهم اتكف تكف فاركا متز وتنات يقرب لكن لكن አረና ና ና ና አይ በቃ ና እንደላ ጉርስ አልበላም እችን እችን አይ ና ደ ጆንያ ቆይ ቆመ በል ነው አይ በቃ ና ባክ እሺ ይልክ ፈልክ እሺ በቃ እችን ጎርሽ የመጣው ጎርሽ የመጣው እሺ ቶሎላ
ካርድ ለማውጣት ማን ልበል ስም ስም የሷን አላክ በኔ አርክ በኔ በኔ እ ማተበ ማተበማ ማተበ ፍጡ እሺ 5000 ብር ታስዛለህ 5000 አለ ያስኩም 3500 ብር ነው ያስኩ በቃሽ በኋላ ታመጣ እሺ 5 أنا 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 مدانا لمسكرين انا ليبار انا ليبار باتنورو مكرات ادرك نبر ارا ليبار ارا بناتاچو ارا باغزابير ሁለተኛ የለመደኝም ይሄው ይሄው ቱ እንዴ ሞባይል አይ ለ ወይ ለክቹ አስተውይሽ አስተውይ Thank you.
እንደምንም አታውቅም። ጆሮ ወንዶ ይስተባሉ። ለማንኛውም እንኳን ማርያም ማረች። ማንኛውንም ነገር ነገ እንነጋገርበታል። ደህና ደሪ። ያልፍላ ድረስ ለምንኛ ቤት ይዳረፋትል ምን ማለት ነው ገን ማሪ ወልዳ እኔ ውጭ ነኝ ገኒ ገኒ አንቺን እኮ ነው ከዚህ ቤት ማውጣ ወይ ማታሶጭልኝ ከሆነ ወይ ፖሊስ ጠራለሁ ካልሆነ ራሴ ወጣለሁ አረ ምን ወጣሽ እኔ ወጣልሻለሁ ታኝል ተኛበት አጨቅጭቂ
ንዴቷና ድካሟ ሲያርፍላት አናግረኛለች። አሁን ግቢላት ብቻዋን አንተ። ልጄን ብቻዋን ጥላት የትም አሸሸ ገዳም ይተልልኛል። ምን አደረኩ ቴቲዬ? በዚህ ቀን ያሎንካል ማቻ ልትሆናት ነው። እሺ ቆይ ብቻዋን ብትሞትስ? እኔንም እሷንም የፈጠረ አምላክ አለ። እኔም ነው እሷን ብቻዋን ሆነች ያለው እንደሆነ አይቀርም። አንተ ያልጠበቀው ነፍስ እሱ ይጠብቀልኛል ብለ እንዴው ከዛሬ ጀምሮ ፍቺ ትጠይቃለች። በቃ ታቸው ነሱ ናና ቁርስን ብላናው ደስራይ ደናነች ግን እሱ ደናናት ለሱ አስጫት ሷት ብላኒ ምንም አያስፈልገኝ ቁርስ አበላልቴድ ለሱ አስጫት ውይ የቤት ውይ ስራ አስኪያጇም ስራ ሰራተኛው መቶ ብር ያዋጣል። ናፈር ሉሌ እኔ ምንም ብር የለኝ። ሉሌ እኔ ካልከፈልኩ ዋና ነገርሽን አንቺ ሆነሽ ከቢሮሽ ጠፊ። አንቺ ፍለጋ ወጥቼ እኮ ነው የምት ወይኔ ፈርሚ። ሉል ምንድን ነው? እንኳን ደስ አለ ማይ ባለቤት ወጥቶ ማነገራችሁ? ምን ስትራራ አንተ ሰውታይና ማይ አሁን አንተ መዋጫ አይገባህም። ና ፈርም ነው ስለ ሉሌ ቴንክ ዩ። ምንም ችግር የለውም ወንድማችን አይደለህ? ይቅርታ ሲስተር፣ ትላንትና ወልዳ የነበረችው አለች። ማ ቤቢና? የሆኑ ሰዎች ይዘዋት ሄዱ። እኛ እኮ ባለቤት መስላን ነበረ። የት ነው ላገኛት የምችለው? እንቻ አላወኩም። እስኪ እታች አካባቢ። የት ሪሴፕሽን አካባቢ ጠይቅ እስኪ። አ
አንድ ኩባያ ቅቤ ገዝቼልሽ እርስታርገው መጣ። አናትሽ ድርቅ አፈር ልብላልሽ። ያድርቀው ድርቅ ያርገው። መከረሽ ነበር ለማርገዝ አቸኩይ ብየሽ ነበር። ምን ዋጋል የዘንድሮ ልጆች ኡቃታችሁን ከቤተሰቦቻችሁ በላይ ታረጉና ሳላችሁን አትሳሙ። እትዬ የተቸገረ መርዳ ከዚህ ጋር ምን አገናኘው? ዝም በይ ሞት ሟጣ። አንቺ ልጅ ነሽ ምን ታቂያለሽ? ገኒ የሱ ኮይ ለያል በፍጹም ለራው ሰው ነው ያቀም። እንዴት ነው በእንደዚህ አይነት ከርፋፋባት ልጅ የምታድገው? ሻው ምን አሰብሽ? እኔ እንጃ። ያ ምን እኔ እንጃ። ታዲያ ሰው ሚልሽ ስሚያ። ምን ላርግ ቴቲ? እኔ ንቆይ ቆይ መጀመሪያ ላይ አትስቲ ስ ካፕተን አይደለም መስሪያ ቤት ሞለዲሽን ሰምታው አትልከውስ? መሸንገያ መሆኑን? የምን መሸንገያ እናት? ፍቺ ፈልጋለሁ። አሁንስ ቀልሽ አስቀየም። የቀለድኩ አይደለም። አንቺ ሴትዮ ያምሻል እንዴ? በደንብ በደንብ ነው የሚያመኝ። በሽተኛ መሆኔን ያረጋግጥኩት አንተን አግብቼ ወለድኩለት ነው። አረ ስለፈጠረሽ አምላክ የምትናገሪው ነገር ወቂ። ትዳር እኮ ነው። እናት እኔ እኮ አፈቅርሻለሁ። እኔ አላፈቅርህም አላልኩም። እንፋታ እንጂ ይህ ሀሳብ የማን ሀሳብ እንደሆነ አውቋል። ጥንቅቅ አድርጌ አውቀዋለሁ የአንቺ ሀሳብ አለመሆኑ። በቴትዬ ቀል የለም። ቤቱን ለቀህ ውጣልኝ ውጣልኝ። ለምግቡን አትበላ። እንዴት ይበላልኛል? እውነት ማር ጣልታይ ነው? አንተ ሰውዬ ማር አትበለኝ ዴ። ቤቱን ለቀህ ማትወጣልኝ ከሆነ ራሴ እወጣለሁ። ገኒ ለቴትዬ ደውይላት፣ ላዳ ታክሲ ይዛልኝ ትምጣ። ደህና ዋሉ ቲቲ። ደህና ዋልሽ አትበለኝ። ልቀበሉት ልቀበል። የልጄ ጠላት የእኔ ጠላት መሆኑን አታውቅም? የልጄ ጠላት? አዎ። ዘር በልልን ከዚህ አፈር አባክ ብላ ልጄ እንዳሰቃያት እንድቻልቀ ያለ ሉሌት ነ ፈልጌ ነበር። ያት
ማይ ከየት ገኝ? አንዳንድ አንዳንድ ግራ አልጠጣም ወሬ ለምን ማለት ይጭንቅ ብሎኛል በእና ይኸውልህ ማይ ጭንቀትህንም ንዴትህንም እርግፍ ነው የሚያደርግል አሁን አንድ ይሻላል ብላ ነው ግድ የለም ቀጣስን ግድ የለም አምጣ አምጣ ያዛ ያዝ ያዝ በኔ ጨክና ፈታች ይፋቱንጂ ይሄ ላንድ ልጅ የማይሆን እንከፍ እቴቴ አሁን ይሄ ነው ማለት አያስፈልግም ተመዝገብ የተረከታችን አናውጥል ውጤቱን ማረጋገጥ ብቻ ነው ላንድ ምስትና ላንድ ልጅ መሆን ያከታው አንተ ለሷ መሆን አቅፋ እሷ አንተ መሆን አቅፋ ነገሮች ማለት ነው I'm going to go to the house.
ለማንኛውም በተወሰነ ውሳኔ ደስተኛ ሆነ እንኳን ደስ አለሽ። እና እሱ ደስተኛ ነው ማለት ነው? ምን እንደማያቅቶኛልሽ? ይሄን ሁሉ ለማስዋት የሚከፍለው ላንቺ ደስታ ብሎ አይደል? ከቤት ዝም ብዬ ያመጣውልህ ነገር ከነ ጉዳይ አንስራዎች ከዛ እሺ። አሁን ማታ እንቅልፋልተኛው ማለከኝ እና ወርደ አርፍ ብለ እንዴት ነው ብቻ ያመጣኝ? አይ እንግዲህ ምን ሊመጣ ልትፈልጋለህ? ሁሉ ይፈራው። ምን ነው የምትፈራው? አንድ ጊዜ ወስነው ሆቴል እንደ እንግዲህ ያትበክበክ ና ይልቅ ወርደ አርፍ። አባትሽን እኮ ነው የምትመስይው። እሱ ግን ምን ያህል ጨካኝ እንደሆነ አይሽ አይደል? አንቺ ወደዚህ ምድር ስትመጪ አንቺን ትቶ ሌላ ለመቀበል ሄዶ ታዲያ በፈታው ትቀየሚኛለሽ? ትቀየሚኛለሽ? ደግሞ እኮ አንቺንም በአግባቡ አያሳድግሽ። እናቴ መታብኝ እኮ አፋታሻቸው። የልብሽ ደረሰ? ታው ብየው ነበር ከኔ ጋር መታገል ትርፎ ኪሳራን። ባክሻ ጨቅጭቂ ደክሞኛል። እየዞሩ የሰው ትዳር ማፋታት ነው የሚደክምሽ? አንቺ እናትሽ እኮ ነኝ። የእናትነት ወጉማ ፍቅርን ሰጥቶ ፍቅርን መቀበል። በይ ዝም ሂጂ፣ ግቢ፣ አሁን ሂጂ ግቢ እና ይድብድብኛ። ይሄው ነው ቀረሽ። አየ ዘመኑ ልጆች አውጣን ሰውረን ነው።
አንተ ተነሳህ ተደጋም ሰነ አባ እሺ ጋን ፎምቦ እና ጁስቶይ ይልቅ ፓርታይም ስራ ፈልግ ላው ንርጉኛና ንግናንብላ በእናታ አልበላም አልኩ ለምን አሰማኝም አንተ ምን ነው አለት ወጥ ነው እንደና ንግናንብላ በቃ ይድና ብላ አልበላም ሄሎ አቲቲ አመጭም እንዴ ትርፌን ጓደኛዬን ታቂያታለሽ አይደል? ይኸውልሽ እሷ ልጅ ከሚስቱ ጋር ተጣልቶ አማክሪኝ ብለውኝ እነሱ ጋር ሄድን። እሺ ገኒን አገናኝ። ገኒ ትምህርት ቤት ናት። ስልኩ አልሰራም አለኝ። እሺ በቃ አንቺ ስጨርሽ ተሎ ነይ ልኝ። አይ እኔ እንኳን የሚመቸኝ አይመስለኝም። ደናይ አሜ ደናይ አንቺ ለምንድን ነው ስልክሽን የዘጋሽው? ላይብረሪ ነበርኩ። በሽ አሁን ልጅቷ ጋር ሂጅላት። ብቻዋን ናት። ያላትን አሳተሻት። እኔ ለምን ሄዳል እንዴ? ሌላው ይቅር ልጅሽ አታሳዝንሽ? ለምን ራስሽ አትሄጂ እንዴ? አንቺ እኔ እናትሽ እኮ ነኝ። ዊማይ እንግዲህ ተናገርኩ። አልሄድም። አሳይመንት አለብኝ። አልሄድም። አንቺ ሂጅላት። ብቻዋን ናት ብዬሻለሁ። ይኸው ሁለት ወር አለፈ። ልጄን ሚስቴን ሳላይ ልጃችን ማን ትመስል ይሆን? ምቼም እናቷን ነው የምትመስል። ማርዬ ማን አላት? ገኒ እንደሆነ ሜዷን እንደቀነሰች ነግራኛለች። እቴቴም በየሰፈሩ የዞሩ ማፋታታቸውን ቀጥለውበታል። ብቻ አምላኪው አደራ።
هلو لولك يا مانجيت شلال مالبل يا مروزني يا مروز هلا بوش يا مهتا ميست بدا كي يا ستيكو انا بالي بيتا بالي بيتا كبيتا بارش يا سنابت شولي تاركاتشون دي አሁን ላገኘው ይችላል አልችልም አዘባን ሲመጣ እንዲደውልልሽ ዳረክ ይችላል አመሰግናለሁ ዛሬ ቀን ስንት ነው? 30 ብር ፈልጋለሁ ማለት ነው። ቸክራታ ነው። ካናና በጣም ቆንጆ ያፈቀች። ለምን ሄዳታት? ፍላጎቷ ማሟላት አለብኝ። እኔን አለማየት አይደል ፍላጎቱ? አስጠልቻታል። እሷም ቆንጆ ሳታስቡት ነገሮች ወደ አልተፈለገ አቅጣጫ ይሄዳሉ። እንደ ፍላጎት በቃ ፍቅር የሚወዱት ሰው የሚወደውን መውደድ ነው። ደስ እንዳለ ለማንኛውም ደውላልኝ ነበር። ቸግሯታል መሰለኝ ይሄን ብርስጭ ነው። እንና ፍቅችኝና እንደማፈቅራት ነገር ይል በደንብ በይኝ በይ። እኔ ጌታ ወይ መቼም ቢሆን ፍቅር አይቀንስብኝም ማለት መቼም ቢሆን ለዘላለም እስከ ዘላለም አፈቅርሻለሁ። እኔም አፈቅርሃለሁ። ጫካይ ነህ እስከ ዘላለም ድረስ አለሁልሽ ብለህ ግን አልተመቸው። ደውለሽ ነበር መሰለኝ። ይሄን ሱሬ ላክልሽ። እኔ ትንሽ ቸገረኝ ምን ይደውል? የቸገረሽ መስሎት ነው። እንደዛ ብቻ ነው ያለሽ? እና ሌላ ምን እንዲለኝ ትፈልጊያለሽ? እንደሚያፈቅርሽ እያወቅሽ አይደል የተለየሽው? ትናንትናም ዛሬም ላንቺ ያለው አመለካከት አልተቀየረም። ይሄን ደሞ ከኔ ይበልጥ አንቺ አሳምሮሽ ታገኛለሽ። ቆይ እኔ አልም እንዴ ነው እንደዚህ ቁርዝም ድግግ ማለት ነው? ልትሞት ነው እንዴ? ሴት ሰው ብቻ ነች እንዴ ያለችው? ውጣና ተመልከት ሀገር ሙሉ በሙሉ ሴት ነው።
አንድሩ ቶይን በእናት ለምንድነው ተው ጓደኛዬ እኮ ነው እስክትሞት ድረስ ልጠብቅን ሉሊ እንዴት እንደማፈቅራት ታውቃለህ አረ አንቅራ ተፍታይል እንዴ አንተ ብቻ ነህ አፍቃሪ በእናት ሉሊ ቶይን ይቅርታ ያልኩሽ አይደል እንዴ ታወኝ በእናት ይቅርታ አልኩሽ አይደል እንዴ ነፂ ታወኝ ነፂ ታወኝ ባክን ይቅርታ ካላረክሽልኝ ግን አይነሽ ያያየ እዚህ መኪና ውስጥ ገብቼ ሞተልሻል ለምን ትሞታለህ እና አንቺን አጥቼ መኖር የምችል መስች ሳቀሽ ጠረነሽ ፍቅርሽ ሁሉ ነገርሽ ኩይና ፍቀኛል እኔ አንተ ከሞትክ እኮ እኔም ሞታለሁ እና ይቅርታ ታደርጊልኛለሽ ለኔ ይቅርታ የምታደርጊልኝ በሚገባ አይንህን ማየት አልፈልግም አንድ ነገር ብትናገረኝ ኡብብዬ ነው ለፖሊስ ማሲዝ አንተ ጨካኝ ጭካኔ ይሄን ያደርሳል በያላሰብኩም ከእንግዲህ በቃ ቆርጦልኛል ራሴን ማጠንከር አለብኝ ይቅርታ ላስመጣ አይኔ ማየት እንደማትፈልግና እንቢ ካልኩል ፖሊስ እንደምደውል ስትነግረኝ ቤትም ጥይላት አይዞክ ምን አይነት ሰይጣን ገባባችሁ ምን ነው ላምሪን ምን አገኛችሁ እኔ ሳቃችሁ ምታስቀኑ ባልና ሚስቶች ነበራችሁ ደሞ ሳይበቃም እንዴ አንቺ ንገሪኝ እንጂ ላንቺ ነግሮሽ አይደል ያውጥ እንዴት ያምሪ እዚህ ድረስ ደርሶ እኔ ናይ ልጅን እንኳን ገብቷል ይቅርታ ሊጠይቅሽ እኮ መጥቶ እንደማትፈልጊው አይኑን ማየት እንኳን እንደማፈልጊ እንፒ ካለ ደግሞ ፖሊስ እንደምጠሪበት ስትነግሪው ይወጣ ነው ያገኘው አ እኔ አሁንጂ እኮ ማጂ አሁን እኔ እኮ ከፎቶ ጋር ያወራው ነበር ደግሞ እሱ ሰበብ አድርጎ ነው እንጂ ከመጣ ድምጽ ነው ያሰማኝም ነበር አሁንም ቢሆን አስቢ ክርስትናውም እየደረሰ ነው እባክሽን እባክሽ ምንም የማስበት ነገር የለም እንደማይፈልገኝ ሁሉ አልፈልገውም በዚህ መልኩ ሲያዩ ጥሩ አይደለም ለስራችንስ ጥሩ ነው
አንተ ልታብድ ነው? እንት ማለት ወዳጅ ደሞ ምን ነው? ባንክ ቤት ሄዳለህ? ኮንዶሚኒየም ቤት ነው? ምን አገባህ? አንተ አትኖርበት። ራስህ አትከፍ። ማርኮ ልጅ ከየት አመጣልህ? በዛ ላይ ደግሞ ልጅ ጎዳና ላይ ጥቷል። ይልቅ ማስታወቂያ ወጥቷል። ፈርዳይ መስራት ከፈለክ ዛሬ ማፈቅራታለሁ ትላንት ምስቴ ነው። በዛ ላይ ደግሞ ክርስቲናው የልጄ እንጂ የሌላ ሰው አይደለም። ታዲያ ለልጄ ክርስቲና እንደዚህ አባጫጓሪ መስለነው እንዴ? ማለት ነው አሁን ምንም አባጫጓሪ ምናምና እንድትሪ እኔ አልሰማም። እኔ አሁን ዲጂታል ካሜራውን ብቻ ፈልጌ እና እንደዚህ ሆነ ቴፕ ፈልጋለሁ እንዴ? ማን ደስ ይበለው ብለህ እናዚህ ደስ እንዲላል? ኖ ኖ ኖ እኔ ካሜራውን ብቻ እንደዚህ ሆነ ማለት እንዴ? ማና አምካፍለው ነው ምን ቸገረ? ተነጫሽተህ ሽልንግ መስለህ ነው እንዴ? ሞት ተነስ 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 አረ ግደለህ ተነስ ና መኪና ደሞ ምን ሆነ ልትለይ ነው? አንዴ አንዴ ማዘሪ አንዴ መቼ ነው አንተ መኪና እንደው ጥሩም ይሆነው እንደው ወይኔ ጉዲ አይዳይ አይ አይ መድሃን ያለ አይ አረ እንደው አጋለጥከኝ እንደው ሰዓቱ ሄደ እኮ እናንተ አቤት የት ሄድ ነው? ቤተክርስቲያን ነበር። ምን ቤተክርስቲያን ነው ትል? ዮሐንስ ንግቡ እንደ ጎሽ እስተ ኑ እናንተ ቀርፋፎች ከእናንተ ነው ይሻላለሁ። እይ ንግቡ በሉ ንግቡ ለግቢ ቶሎ በይ ሰዓት ደርሶብናል ቶሎ በሉ። ስንት ንግፈል? አረ ባላ ሁንም ነገር አያስፈልግም። አረ ቢያንስ ለመልካምነትህ። መልካምነት ዋጋው ስንት ነው? በቃ ዝግሊሊት መልካምነት ዋጋው ስንት ነው? Say you make it all, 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 say you make it all
አሁን ደሞ አንቺ ዝጋ ግብና ወጣሽን ለ አንተ ቡር ታረጋኛለህ ናግባ ምን ልሰራ መጣ እንት ዝም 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 በይ አንቺ ምን ታቀለ አንተ ፎቶ አንሳት ፈርከክ በል ካምነት ይከፍላል እንጂ አይከፈልም ብለሽ አሳጥሽ ነው ይው ከፈለ ቤቲ ትዳሬን አሳጣኝ ናቸው አንተ ጨካኝ ነህ ጨካኔ ግን እኔ አልደርሳል በያላሰብኩም እኔኮ ሁሌም ፍላጎትሽንና ደስታሽን ላሟላ ነው ፍላጎት ታዲያ ከኔ በመራቅ ነው ተስደስተ አስፈርደሽብኛል እኮ አይኔ ፍላጎት አልነበረ ና ታዲያ አንቺ ፍቅርን እንጂ ሰው መስማት ነበረብሽ ሹለተኛ ተሰኛ አትሄድ አልሄድም አንቺም ካሁን በኋላ ማንንም እንዳሰማ እቴቴንም እንዲህ ነው የሚያምርባቸው አልቀባም እነሱን አድርስልኝ እኔ አልቀባም ምን ማለት ነው ቢያንስ ሸሚዝ እንኳን ቀይረልም ታይቲ አብራቸው ይት ታቃላር እንደ ፈተና አለብኝ እኮ ዛሬ እንደውም ረፍዶብኛል በእናት ማርያ ይመጣሎ ቤት እሺ ቻው ሂድ ሂድ በቃ ይቅርታ ባክ አድርስልኝ እነሱ ሰፈሩን ያሳዩዋል እሺ ይቅርታ በጣም ዛሬም ጥሎሽ ሄደ በቃ እሽቴቲ አንቺ ራስሽ ኑሮ ኖረሽ አልፈሻል እኔ ደግሞ ራሴ ልኖርበት
ከዚህ በኋላ ለመልካም ነገር ካልሆነ በስተቀር በህይወቴ በትዳሬ ማትግኝ። እኔ እኮ ለእናንተ ብዬ ነው። አባታችሁ ሁለታችሁንም ባዶ ቤት ጥሎኝ እኮ ስለሄደ ነው። ወንዶች እኮ አንድ ናቸው። እሱስ ወንድ አይደል? ለዛ ብዬ እኮ ነው። እኔ እኮ ለዛ ለእናንተ ብዬ ነው። ለእናንተ ህይወት እኮ ብዬ ነው። እስቲ ለፍቅርና አንጨልቀባት ሸንታለች። ችግር የለው፣ እቤት ስገባ ቀይራለሁ። ምንድን ነው ክርስትና መሆኑ ቀረ እንዴ? ተነሱ እንጂ ቡና ምናምን አፍሉ። ተነሱ እንጂ ቡና አፍሉ። ውይ ልጄ፣ ማን ነበር ስሟ? የፍቅር። ቆይ መጣው። እንደውም በጣም ተቀይረሻል። ትክክል ነው። ምን ቅርጣለ? እዚህ ፈተና ነበረ፣ አልተሳካም። ወደ ቤት ይር። ምንድን ነው ጥድፊያው? የልጅ የክርስትና ነው ዛሬና በጣም ቸኩያለሁ። ታዲያኛ ነጥራም እንዴ? እንዴ በደስታ በደስታ። አድራሻ ስጠኝና። ይቻላል። ባልደራስ ኮንዶሚኒየም ታውቂዋለሽ አይደል? ሉሌ እንዴት ነህ? መጣ። ቆይ መጣው ነው? የል ትሄድ ነው? መጣው መጣው። እንደምን ነው? ደህና ዋላችሁ? ግቡ ግቡ ግቡ። ሰላም ዋላችሁ? ግቡ ግቡ። ባለቤቴ ነች። እጅግ በጣም መልካም ባል ነው ያለሽ። ለእኔ የመንፈስ አባት፣ ለአንቺ ደግሞ የስጋ አባት ሆኖ ይኖራል። አባ፣ ያ የነገርኩህ ልጅ እኮ ነው። እኔ እኮ የት ነው ያየሁት እኮ ብዬ። እኔም እኮ የት እንዳየሁት እኮ ግራ ገብቶ። እንዴ! አዎ፣ አረ ግቡ። ጠዋት እኮ መጥቼ ነበር ቢሮ። ግቡ ኑ ኑ፣ ወደዚህ ወደዚህ። አረፍ በሉ። ጁሊ ምን አስቸገረሽ?
አንተ ለፈተና ነበር የመጣው? አዎ ነበር። አረፈርኩ እንጂ አንተማ ፈተና ያስፈልግህ። በተግባር ፈተና ውስጥ በሰው ህይወት መካከል አልፈሃል። ሁሉንም ነገር ነግራኛለች። አንተ ከዛሬ ጀምሮ በድርጅቴ ውስጥ ቋሚ ሰራተኛ ሆነ ተቀጥራል። በጣም አመሰግናለሁ። ቴንክ ዩ ቤቢ። ምንም አይደል። ተመስገን ተመስገን። እንዴ ይቅር በለኝ ልጄ፣ ይቅር በለኝ። ተነስ ተነስ ተነስ። እንዴ እስከ ዛሬ የሚያረኩት እሱ ይቅር ይበለኝ፣ ይቅር በለኝ። እንዴ ተመስገን። ለዚህ ያበቃ ክብር ምስጋና ይግባ። ቁጭ በል ልጄ፣ ክብር ምስጋና ይግባ። እንኳን ደስ አለ፣ እንኳን ደስ አለ። አንተ ራስህን ተወጣ፣ ፈጣሪ አንተን ይወጣል።